የፋሽስቱ አብይ ቡድንና የአምባገነኑ ኢሳያስ ወታደሮች በትግራይ ህዝብ ላይ በሰላማውያን ሰዎች ላይ አሰቃቂ ግድያዎችን ጨምሮ ጾታዊ አመፅና አስገድዶ መድፈርን እንዲሁም የተለያዩ የጦር ወንጀሎችን ለሁለት ዓመታት ያህል እየፈጸሙ እንደሚገኙ የተለያዩ ዓለም አቀፍ ተቋማትና ተመራማሪዎች ማረጋገጣቸውን ኔሽን አፍሪካ ዘግቧል። በተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብቶች ባለሙያዎች የሆኑት አጣሪ ኮሚቴ ለሰብአዊ ምክር ቤቱ ጉባኤ ባቀረቡት ሪፖርት የፋሽስቱ ቡድን በትግራይ ህዝብ ላይ በከፈተው የጄኖሳይድ ጦርነት እጅግ ለመግለጽ የሚያስቸግሩ አሰቃቂ በደሎች በሰላማውያን የትግራይ ተወላጆች ፈጽመዋል ማለቱን ድረገጹ ዘግቧል። ፋሽስቱ ቡድንና ተባባሪዎቹ የትግራይን ህዝብ ከምድረገጽ ለማጥፋት ላለፉት ሁለት ዓመታት የትግራይ ተወላጆችን በጅምላ ገድለዋል፣ ጾታዊ አመፅና አስገድዶ መድፈርን ፈጽመዋል፣ ሰላማዊ የሆነው ህዝብ በማስራብ እንደ ጦር መሳሪያ እየተጠቀመበት መሆኑን በባለሙያዎችና በኮሚሽኑ አጣሪዎች መረጋገጡን ኔሽን አፍሪካ ዘግቧል። የተፈጸሙት ድርጊቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ስለመሆናቸው ምክንያታዊ የሆነ መሰረት እንዳለው የኮሚሽኑ ሪፖርት አመልክቷል ያለው ኔሽን የፋሽስቱ አብይ ቡድንና የአምባገነኑ ኢሳያስ የመጀመሪያው ተግባር የትግራይ ህዝብ የመገናኛ ብዙሃን ጨምሮ የባንክ የስልክና የኢንተርኔት አገልግሎት እንዳያገኝ ማድረጋቸው ሪፖርቱ መጥቀሱን ድረገጹ ዘግቧል። እንዲሁም መድኃኒትን ጨምሮ ምንም አይነት ሰብአዊ እርዳታ ወደ ትግራይ እንዳይገባ በማድረግ ህዝቡ በረሃብ እንዲሰቃይ አስቀድመው በማቀድና ወደ ተግባር በመሸጋገር የሰሩት ስራ ነው ያሉት ሪፖርቱን ያቀረቡት የአጣሪ ኮሚቴው ሊቀመንበር ካሪቤቲ ሙሪንጊ ሁኔታውን እጅግ አስፈሪና አስጨናቂ ነው በማለት ገልጸውታል። በትግራይ የተፈጸሙት ወንጀሎች በዓለም አቀፍም ሆነ በሀገሪቱ የመገናኛ ብዙሃን እንዲዘገቡና የዓለም ማህበረሰብ እንዲያውቃቸው አለመደረጉንም ሌላው በደል መሆኑን ሙሪንጊ በሪፖርታቸው ማካተታቸው ኔሽን አፍሪካ ዘግቧል። ኔሽን አፍሪካ በትዊተር ገጹ ላይ በሰብአዊ መብት ጉዳዮች ተመራማሪዎች፣ ከመገናኛ ብዙሃን ባለሙያዎች፣ ከደህንነት ባለሙያዎች ጋር ኢትዮጵያ አጋጥሟት ባሉት ችግሮች ዙሪያ ሰፋ ያለ ውይይት ማካሄዱን አስረድቷል። የውይይቱ ተሳታፊዎች በዋነኝነት ያነሱት የሰብአዊ እርዳታ ወደ ትግራይ በሚፈለገው መጠን እንዲገባ ለማድረግ ተፋላሚዎች ለአምስት ወራት የዘለቀው የተናጠል የተኩስ ማቆም ውሳኔ ከተጣሰ በኋላ የትግራይ ህዝብ አጋጥሞት ያለው ችግር የዓለም ማህበረሰብ በሚገባ የተረዳው አይመስልም ማለታቸው ኔሽን አፍሪካ ዘግቧል። ባሻ ደስታ የተባለ አንድ የሰብአዊ መብቶች አክቲቪስት በአሁኑ ወቅት የዓለም ማህበረሰብ በትግራይ ላይ እየተካሄደ ስላለው የጄኖሳይድ ጦርነት በዋነኝነት ከአብይ መንግስት ብቻ ለመስማት እንደሚፈልግና ይህም ስለ ትግራይ የተዛባ ምልከታ እንዲኖሩ እያደረገ ነው ማለቱን ድረገጹ አስነብቧል። መዓዛ ገብረ መድህን የተባሉት የሰብአዊ መብቶች ተሟጋችና ተመራማሪ በበኩላቸው የፋሽስቱ ቡድን ትግራይን ተቆጣጥሮ በነበረበት የመጀመሪያዎቹ ወራት የተወሰኑ የዓለም መገናኛ ብዙሃን ወደ ትግራይ እንዲገቡ ፈቅዶ የነበረ ቢሆንም ሆኖም መገናኛ ብዙሃኖቹ በፋሽስቱ ቡድን የተፈጸሙት ወንጀሎችና የሰብአዊ መብቶች እንዲጋለጥ ማድረጋቸው አውስተዋል ብሏል ኔሽን አፍሪካ። ይህንኑ ተከትሎ አንድም የዓለም አቀፍ የመገናኛ ብዙሃን ወደ ትግራይ እንዳይገባ ክልከላ ማድረጉን የተናገሩት ተመራማሪዋ ለዚህ አካባቢው የጦርነት ቀጠና በመሆኑ ለደህንነታቸው አስጊ ነው የሚል ተልካሻ ምክንያት እያቀረበላቸው ነው ብለዋል። በአንጻሩ ግን የፋሽስቱ ቡድን የሚቆጣጠራቸው የመገናኛ ብዙሃን በትግራይ ህዝብ ላይ ያነጣጠረ የጥላቻ ንግግርን ጨምሮ ሌላው ህዝብ በትግራይ ላይ እንዲነሳሳ እያደረጉ ናቸው ብለዋል የሰብአዊ መብቶች ተመራማሪዋ። ይህም ከ28 ዓመታት በፊት በአፍሪካዊቱ ሀገር በሩዋንዳ ከተፈጸመው ጄኖሳይድ ጋር ያመሳስለዋል ያሉት ባለሙያዎቹ፣ በመሆኑም የዓለም ማህበረሰብ ጉዳዩን ወደ ከፋ ደረጃ ከመድረሱ በፊት በትኩረት ሊያየውና እልባት እንዲያገኝ ሊያደርግ ይገባል ማለታቸው ኔሽን አፍሪካ አስነብቧል።